ጤና ይስጥልን የኢትዮ ኢንፎ ሚዲያ ተከታታዮች አሁን የእለቱን ዜና ይዘንላችሁ ቀርበናል ከዜናዎቹ ጋር መሰረት በዙ ነኝ በመጀመሪያም ዋናዋና ርዕሶቹን በኢትዮጵያ የሰባዊ መብት ተሟጋቾች ህብረት ተመሰረተ የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ ከብሔራዊ እርቀ ሰላም ኮሚሽን አባላት ጋር ተወያዩ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ገቢና ሀብት ለማሰባሰብ የእራት ግብዣ አዘጋጅቻለሁ አለ የጠቅላይ ሚኒስትር ዶክተር አብይ አህመድ የኖቤል ሽልማት በመጪው እሁድ በብሔራዊ ሙዚየም ይቀመጣል ተባለ ዴንማርክ ለቀጣዩ ሀገራዊ ምርጫ የ1.5 ሚሊዮን ዶላር ድጋፍ ለማድረግ ስምምነት ተፈራረመች ዜናውን በዝርዝር እንመለከታለን በኢትዮጵያ የሰባዊ መብት ተሟጋቾች ህብረት ተመሰረተ ህብረቱን የመሰረቱት የሰባዊ መብት ተሟጋች ግለሰቦች የምስራቅ አፍሪካ የሰባዊ መብት ተሟጋቾች ጥምረት ከስብስብ ለሰባዊ መብቶች በኢትዮጵያ የኢትዮጵያ የሰባዊ መብቶች ድርጅቶች ህብረትና የኢትዮጵያ ሰባዊ መብቶች ጉባኤ ናቸው ምስረታውን አስመልክቶ በተሰጠው ጋዜጣዊ መግለጫ ላይ እንደተመለከተው የኢትዮጵያ የሰባዊ መብቶች ተሟጋቾች ህብረት የምስራቅ አፍሪካ የሰባዊ መብቶች ተሟጋቾች ጥምረት አካል ይሆናል ተብሏል። በዓለም አቀፍ ደረጃ እንደምታውቁት የሰባዊ መብት ተሟጋቾች ራሳቸው ለቻለው ቅናላቸው በተባበሩት መንግስታት ዲክላሬሽን ወይም ያቋም መግለጫ በሚነለው ቅናላቸው በአፍሪካ የሰባዊ መብት ማዕቀፍ ውስጥም እንደዚሁ ቅና ያላቸው ናቸው። አሁን እኔ ደግሞ ወክለው የተባበሩት መንግስታት ማንዴት ላይ ደግሞ በተለይ ሴትና ህፃናት የሰባዊ መብት ተሟጋቾች ልዩ ቅና አላቸው። እንደውም የተቋቋምንበት ሪዞሉሽን ላይ በደንብ ስማቸውን ጠቅሰን የሰባዊ መብት ተሟጋቾች እውቅና የምንሰጥበት ከእነሱ ጋር የምንተባበርበት እነሱን የምናግዝበት መድረክ አለ። ስለዚህም የዛም አካል ናቸው። ኢትዮጵያ ውስጥ ከኛ ውጪ ያሉ የሰባዊ መብት ተሟጋቾች ለዜጎች ነጻነት የሚታገሉ ሰዎች አንድም አቅም አግኝተው በጠነከረ ሁኔታ እንዲሰሩ ስልጠና ድጋፍ እንዲያገኙ ሁለትም ደግሞ ችግር ሲገጥማቸው ፕሮቴክሽን ወይም ጥበቃ እንዲያገኙ ለማድረግ ይሄን ጥምረት በሴሮ አስተባባሪነት በሴሮ ስር ባሉ ድርጅቶች እና የተወሰኑ የመረጥናቸው ግለሰቦች በጣም ከፍተኛ አቅም ያላቸውን ሰዎች መርጠን ይሄንን ጥምረት መስርተናል። የሰባዊ መብት ተሟጋች ግለሰቦችን የያዘው ህብረት መመስረቱ ፋይዳው ምንድነው ብለን የጠየቅናት የህብረቱ አባል የህግ ባለሙያና መምህርት መስከረም አብራ ፋይዳውን እንደሚከተለው አብራርታለች። በጣም ያስፈልጋል። ኢትዮጵያ ውስጥ የተለያዩ የሰባዊ መብት ተቋማት ተመተዋል በፊት በነበረው እንትን። ስለዚህ በደንብ ተጨማሪም ያስፈልጋል እንኳን ይሄ። ስለዚህ በጣም ያስፈልጋል። አስፈላጊነቱን ጥያቄ የለውም። ግን አንድ ምንድነው ያሉ ሰባዊ መብት ተቋማት አሉ። የተቋማት ኔትወርክ ያስፈልጋል አንደኛ። ሁለተኛ ደግሞ ተቋም ውስጥ እኔ ለምሳሌ ምንም ተቋም ውስጥ የለውም ውስጤ ስላለ ብቻ ጽፍ ነበረ። እኔ ደግሞ እንደ ግለሰብ ስላልተደራጀው ደግሞ እኔ ላይ ራሴ ለሌላው ዲፌንድ እያደረኩ ራሴ ህይወቴ አደጋ ላይ የሚሆንበት ነገር አለ በጣም። ስለዚህ ይሄንን በማየት አቶ ያሌ ዳህይለ ማርያም ይሄን ነገር አይቶታል። ያው ከፕራክቲስም ዲፌንደርስ አሉ። እነዚህ ዲፌንደርስ ግን ዲፌንድድ አይደሉ ፕሮቴክትድ አይደሉ። ስለዚህ የሰባዊ መብት ተቋማት አሉ። የተቋማት ኔትወርክ ኦልሬዲ ተመስርቷል። የግለሰቦችም ኔትወርክ ተመስርቶ ከድርጅቶቹ ጋር አንድ ላይ ሆኖ በቦርድ ይተዳደሩ ነው አንድ ላይ ይስሩ ነው። በቃ ባጭሩ ይሄ ነው ዲፌንደርስ የድርጅቱ አስፈላጊነት ያ ነው። ተቋማትንና ግለሰብ ዲፌንደሮችን አንድ ላይ አምጥቶ ማህበር መስርቶ ኮንክሪታይዝ ሆኖ እኛ ጋራውን በጣም በጣም ጆሮ የሚያስይዝ ሰባዊ መብት ጥሰት ይደረጋል። እስካሁን እስከ ቅርብ ጊዜ ድረስ በፊት መንግስት ነበር የሚያደርገው። አሁን መንግስት የሚያደርገው ቀንሷል። ግን ደግሞ የተለያዩ ኢንፎርማል ድርጅቶች አካላት አሉ። ድርጅት ባይባልም ኢንፎርማል ስብስቦች አንድ ሰው ቤት ቀጥ ብለው ገብተው ሰው ይገላሉ። የተለያየ ሰባዊ መብት ጥሰት ያደርጋሉ። ስለዚህ ትሪቱን ደግሞ በጣም ብሷል። ምክንያቱም ኤኒ ታይም እየሄድሽ ማንም ምንም ሊያደርግሽ ይችላል። የተለያየ አዘር የሚል ስም ከተሰጠው ሰው ሴኩርድ አይደለም። ስለዚህ የሰባዊ መብት ነገር እንደውም በጣም ይጮህበት ሰዓት ነው። እሱን ደግሞ እዛው ከህዝቡ ጋር ያለን ሰዎች ወጥተን ባገኘነው አጋጣሚ እንዲተደርጓል እንላለን። ስንል ግን ያ ዲፌንድድ አይደለንም ነው። ምንም ቢገጥመን ማንም እኛ ዲፌንድ አያደርገን። ይሄን ነገር አቶ ያሬድ በጣም ማመስገን ፈልጋለሁ። አሁንም ይሄን ነገር አይቶ አንዱ ላንዱ ኔትወርክ መመስረት አለበት። አንዱ ሰው ላይ ዋት ሃፕንድ ቱ ሂም ምን ተደረገ ሰው ዩ ዲፌንድ ሲያደርግ ራሱን ምን ሆነ የሚለውን የሚቆጣጠር አካል ያስፈልጋል የሚል ነው። እንግዲህ ድርጅቱ ያስፈልገው ይሄ ነው። የህብረቱ ጽፈት ቤት መቀመጫ በኢትዮጵያ የሰባዊ መብቶች ድርጅቶች ህብረት ጽፈት ቤት ስር ሆኖ ስለ ሰባዊ መብቶች ተሟጋቾች ጥበቃ አቅምና ደህንነትን ለመሟገት የሚሰራ ክፍል እንዲያቋቁም ይደረጋል ተብሏል።
የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ ከብሔራዊ እርቀ ሰላም ኮሚሽን አባላት ጋር ተወያዩ። የኮሚሽኑ አባላት በሀገሪቱ ብሔራዊ መግባባትን ለማስፈን በሚሰሯቸው ስራዎች ላይ የከተማው አስተዳደሩ ትብብርና ድጋፍ እንዳይርቃቸው ጠይቀዋል። የብሔራዊ እርቀ ሰላም ኮሚሽን አባላት ከክልል መስተዳደር የሥራ ኃላፊዎችና አመራሮች ጋር ትውውቅና ውይይት እያደረጉ መሆኑን የከንቲባው ጽፈት ቤት ገልጿል። በዚሁ የትውውቅና የውይይት መርሃ ግብር ላይ ኢንጂነር ታከለ ኡማ ኮሚሽኑ ቁርሾችንና ቅራኔዎችን ለመፍታት እያደረገ ያለውን ዝግጅትና ጥረት አድንቀው የከተማው አስተዳደር ለኮሚሽኑ ሐሳብና ስኬት የበኩሉን ድርሻ ይወጣል ብለዋል። የህዝብ ተወካዮች ምክር ቤት በ2011 ታህሳስ ወር አጋማሽ ላይ ብሔራዊ እርቀ ሰላም ኮሚሽን ማቋቋሚያ አዋጅን ማጽደቁ ይታወሳል። 41 አባላት ያሉት የብሔራዊ እርቀ ሰላም ኮሚሽን ሰብሳቢ የኢትዮጵያ ካቶሊካዊት ቤተክርስቲያን ካርዲናል አቡነ ብርሃነ ኢየሱስ ሲሆኑ ምክትል ሰብሳቢ ደግሞ የህግ ባለሙያ የትነበርሽ ንጉሴ ነች። የጠቅላይ ሚኒስትር ዶክተር አብይ አህመድ የሰላም ኖቤል ሽልማት በመጪው እሁድ በብሔራዊ ሙዚየም ይቀመጣል ሲል የባህልና ቱሪዝም ሚኒስቴር ተናገረ። ጠቅላይ ሚኒስትሩ 100ኛውን የዓለም የሰላም ኖቤል ሽልማት አሸንፈው ሰሞኑን ሜዳሊያውንና ዲፕሎማውን መቀበላቸው ይታወሳል። ይህንን የሰላም ኖቤል ሽልማት ከፍተኛ የመንግስት የሥራ ኃላፊዎችና ታዋቂ ግለሰቦች በተገኙበት በብሔራዊ ሙዚየም ይቀመጣል ተብሏል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ገቢና ሀብት ለማሰባሰብ የእራት ግብዣ ስነ ስርዓት አዘጋጅቻለሁ አለ። በዚህ የሀብት ማሰባሰብ የእራት ግብዣ ላይ እስከ 10 ሚሊዮን ብር ገቢ ለማግኘት ማቀዱንም ተናግሯል። የፓርቲው የወጣቶች ተጠሪና የሀብት አሰባሰብ ግብረ ኃይል አባል አቶ ቴድሮስ አሰፋ እንደተናገሩት ለፓርቲው የገቢና ሀብት ንዑስ ግብረ ኃይል የመጀመሪያው የሆነው የእራት ግብዣ ፕሮግራም ታህሳስ 5 በኢንተርኮንቲኔንታል ሆቴል ይካሄዳል ብለዋል። የኮሚቴ ይሄንን የእራት ግብዣ ሲያዘጋጅ በሁለት መልኩ ነው። አንደኛው ካምፔናችንን ለመጀመር የሚያስችለን የገቢ ማሰባሰብ ካምፔኑን ለማስጀመር ማስተዋወቅ ነው። ሁለተኛው ነገር ደግሞ እግረ መንገዱን ገቢ ማስገኛ ፕሮግራም ነው። ስለዚህ በእለቱ ከእራት ግብዣው ከትኬት ሽያጭና አጠቃላይ ባለሀብቶችና አባላቶች ደጋፊዎቻችን ከሚሰጡን ልገሳ በገንዘብ እና በቁሳቁስ ከ10 ሚሊዮን ብር በላይ እንጠብቃለን። ኢዜማ ባለፉት 6 ወራት ፓርቲውን መሰረት ለማስያዝ የሚያስችሉትን የድርጅት መዋቅር መዘርጋት፣ የተዘረጉ መዋቅሮችን የማጠናከር፣ አባላትን የማስተማርና በኢትዮጵያ ለሚደረገው ቀጣዩ ብሔራዊ ምርጫ ራሱን ለማዘጋጀት በከፍተኛ ደረጃ እየተንቀሳቀሰ ይገኛል ያሉት አቶ ቴዎድሮስ ይህንን ሀገራዊ ምርጫ ማሸነፍ የኢትዮጵያን የዘመናት የፍትህ፣ የፖለቲካ፣ የኢኮኖሚና ማህበራዊ ችግሮችን መፍታትና ኢትዮጵያን በጠንካራ ዲሞክራሲያዊ መሰረት ላይ ማቆም ለነገ የማይተው ስራ ነው ብሎ ፓርቲያቸው ኢዜማ እንደሚያምን ተናግረዋል። ኢዜማ መጪውን ምርጫ በአሸናፊነት መወጣት የሚያስችለውን ሀገራዊ የምርጫ ዘመቻ አስተባባሪ ግብረ ኃይልና ንዑስ ግብረ ኃይሎችን አቋቁሞ እየተንቀሳቀሰ እንደሆነም አቶ ቴድሮስ ተናግረዋል። ኢዜማ መጪውን ምርጫ በአሸናፊነት መወጣት የሚያስችለውን ሀገራዊ የምርጫ ዘመቻ አስተባባሪ ግብረ ኃይል እና ንዑስ ግብረ ኃይሎች አቋቁሞ እየተንቀሳቀሰ ነው። ከነዚህ ንዑስ ግብረ ኃይሎች ውስጥ የገቢና የሀብት ማሰባሰብ ንዑስ ግብረ ኃይል አንዱና ዋነኛው ነው። በሀገራችን ለስድስተኛ ጊዜ የሚካሄደውን ብሔራዊ ምርጫ ለማሸነፍና የኢትዮጵያን ሕዝብ የብዙ ዓመት የዲሞክራሲ ጥያቄ ለመመለስ ኢዜማ በሀገር አቀፍ ደረጃ በሚገኙ የምርጫ ወረዳዎች ሁሉ ይንቀሳቀሳል። የራት ግብዣው ታዳሚው ለኢዜማ መሪዎችና አባላት መንገር የሚፈልጉትን መልእክት፣ ጥቆማና አስተያየት ለመስጠት የሚችሉበትና ለኢትዮጵያ ተመሳሳይ ህልም ያላቸው ወገኖች እርስ በርስ የሚተዋወቁባቸው መድረኮች ናቸው ሲሉ አቶ ቴድሮስ ገልጸዋል። ዴንማርክ ለቀጣዩ ሀገራዊ ምርጫ የ1.5 ሚሊዮን ዶላር ድጋፍ ለማድረግ ስምምነት ተፈራረመች። የድጋፍ ስምምነቱን በኢትዮጵያ የዴንማርክ አምባሳደርና የተባበሩት መንግስታት ድርጅት ተወካይ ተፈራርመውታል። የዛሬው ስምምነት የዴንማርክ የትብብር ሚኒስትር ኢትዮጵያን በጎበኙበት ወቅት የዴንማርክ መንግስት በገባው ቃል መሰረት የተደረገ ነው ተብሏል። አምባሳደሩ በኢትዮጵያ የሚደረገው ምርጫ ሀገሪቱ ወደ ሰላምና ብልጽግና ለምታደርገው ጉዞ ወሳኝ መሆኑን ጠቅሰዋል። ከዚህም አንጻር ሀገራቸው ምርጫው ነጻና ፍትሃዊ በሆነ መልኩ እንዲካሄድ ከተባበሩት መንግስታት ድርጅትና ከዓለም አቀፍ ተቋማት ጋር በትብብር ትሰራለች ብለዋል። ድጋፉ የተባበሩት መንግስታት ድርጅት የልማት ፕሮግራም በኢትዮጵያ ዲሞክራሲን ለማጠናከር ለሚያካሂደው ፕሮጀክት ማስፈጸሚያ የሚውል ነው መባሉንም ሰምተናል። ፕሮጀክቱ ከፈረንጆቹ 2019 እስከ 2022 የብሔራዊ የምርጫ ቦርድን አቅም ለመገንባት የሚተገበር መሆኑ ተገልጿል። ፕሮጀክቱ ግ
ግልጽ ንጻና ሁሉን አቀፍ የሆነ ምርጫን ማካሄድ የህዝብ ተሳትፎን ማሳደግ በመርጫ ወቅት የሚነሱ ግጭቶችን ቀድሞ በመለየትና በመቆጣጠር ምላሽ መስጠት የሚቻለበትን አግባብ መፍጠርን አላማው ያደረገ ነው ተብሏል። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወለናንት ያደርሳል። Subscribe, comment, share በማድረግ ቤተሰቡን እናመሰግናለን።